በእብሪት የተሞላ ወራሪው የትግራይ ኃይል በአማራ ሕዝብ ላይ እየፈጸመ ያለውን ወረራ ለመመከትና የሽብር ኃይሉን ከአማራ መሬት ለማጽዳት በቁጭት መነሳታቸውን አስተያየታቸውን የሰጡን የመርጦ ለማርያም ከተማ ነዋሪዎች ገለጹ። ነዋሪዎቹ የውስጥ ካህዲዎችንና ሰርጎ ገቦችን በንቃት በመከታተል የከተማቸውን ደህንነት እየጠበቁ መሆናቸውን ገልጸዋል። ዘገባው የአብርሃም አዳሙ ነው። ኪሩቤል ተሾመ ያቀርበዋል። ባሪው የትግራይ ወራሪ ኃይል ወደ አማራ ክልል ለወረራ ዘልቆ ከገባበት ያለፈው ሐምሌ ወር ጀምሮ ጆሮ ሊሰማው ህሊናም ሊሸከመው ከሚችለው በላይ ግፍ እየፈጸመ ይገኛል። ይህ ኃይል በአማራ ላይ ይዞት የቆየውን ዘመን ተሻጋሪ ጥላቻ ትርክቱን ዛሬ ላይ አማራን በመጨፍጨፍ ሀብትና ንብረቱን በማውደምና ማህበራዊ ኢኮኖሚያዊ ስሪቱን በማናጋት በተግባር እየገለጠው ነው። አሁን አማራ በህልውና ላይ መጣበትን ይህን የተወጠረ እብሪተኛ አስተንፍሶ ከፍትህ ፀሐይ ሊሞቅ ንጋቱን እየተጠባበቀ ነው። ይህንን ወራሪ የትግራይ ኃይል እስከ ወዲያኛው ለማሰናበት ሁሉም አማራ በአንድ ቋንቋ መነጋገር ጀምሯል። የዚህ ታሪክ ተጋሪ ለመሆን ደግሞ እንደ አርሶ አደር እባቡሉሌ ያሉት አራሽና ተኳሽ አርሶ አደሮች ቆርጠው ተነስተዋል። ያለሁት በአርሶ አደር ደረጃ ነው። ቀደም ግን የደርግ ሰራዊት መከላከያ ነው። አሁን ግን ቤት የሆኘ ታቂት ብድግ ያደርገኛል። ሰው እንዴት ያሸንፈናል? ሰው ያውም በጥቂት ሰው እና በፍርሃት በወግ ሳያባረረን። ስለዚህ መሆን ያለበት በትግል በጉልበት እነሱን ደምስሰን መመለስ አለብን። በዚህ በነፍሴዎች ምድር እንዲህ ላለው የክብር መዋደቅ አባት ልጁን ለጦር አይሰስትም። ሕይወቱን በጥይት እስከ መለወጥ የሚያደርስ የሀገር ፍቅር ስሜት በልቡ ታቅፏልና አርሶ አደሩ እባቡሉሌ ለዚህ ምስክር ናቸው። እንግዲያ ነፍሴ አይፈራም፣ አጥድፎ ነው እየመለስ የሰዱ። ነፍሴ ውስጥ ፍርሃት የለም፣ መሞት ብቻ ነው። መሞታው ሰው ይሞታል፣ ታሞ ይሞታል፣ ምን እንቅፋት ይገድለዋል። ታሞ ይሞታል፣ ሰው ታሞ ተሞት ጥይት ይግደለኝ። እኔ ታሞ መጅል ነው፣ ጉበት ምንጣፍ ይበላል። ጥይት የገደለው ሰዎች ግን የለበት። እኔ አሁን ለምሳሌ የድሮ መከላከያ ነኝ። አሁንም ልጅ አድርሼ ወደ ግንባር ቦታ ላይ ሄዷል። ማይጠብሬ ግንባር ላይ ወንድም አለኝ እየተፋለመ ያለው። ስለዚህ እነሱ እዚያ እየተቃጠሉ እኛ እንዴት እንፈራለን? እዚህ ነው ወራሪው የትግራይ ኃይል ስልጣን ላይ በነበረበት ዘመንም ይሁን ዛሬ በሚገኝበት የመሸድሜው እያደረሰ ያለው ግፍ ትውልዱን ክፉኛ አስቆጥቷል። የዚህን ግፈኛ ስብስብ ታሪክ ለማድረግም የመርጦ ለማርያም ወጣቶች በከፍተኛ ስሜት መነሳታቸውን ይገልጻሉ። ይሄ ቡድን ካለ እኔ መኖር አልችልም፣ ሰርቼ መብላት አልችልም። አገር በታትኖ ኢትዮጵያን እንድፈርስ የሚያደርግ ኢትዮጵያን እንዲል የሚለያይ በዘር በሃይማኖት እየለያየ እየከፋፈለ እርስ በርስ የሚያባላ አሁን ደግሞ የመጣብን በህዝባዊ ስለሆነ እኛም በአንድነት በህዝባዊ ሂደን በአንድነት ይህን የጥፋት ቡድን በአንድ ማጥፋት አለብን። ሁሉም ጫፍ እስከ ጫፍ እየተመመ ነው ያለ። ሁሉም ማንኛውም ወጣት ኢትዮጵያን ለማስከበር ወይም እናት ሀገሩን ለማስከበር ሁሉም ወደ ጥላት ወይም ወደ ግንባር እየተመመ ይገኛል። ወጣቱ ሙሉ በወኔ ነው እየተነሳ ያለው በአሁኑ ሰዓት። ስለዚህ እስከ መጨረሻው ድረስ ጁንታውን እኛ እስቲቀበር ድረስ ምንም ነገር እንትን የምንለው ነገር የለም። ወጣቱም ዝግጁ ነው። ጦር መሳሪያ ያለውም የሌለውም ገጀራውንም ቢላውንም ይዞ ወደ ግዳጅ እየሄደ ነው ያለው በአሁኑ ሰዓት ወጣቱ ማለት ነው። ስለዚህ እስከ መጨረሻው እነሱ እስኪጸዱ ድረስ እኛ ሰላም ስለማናገኝ እነሱን የማጽዳት ግዴታ አለብን። ወጣቶቹ ከመቼውም ጊዜ በላይ አካባቢያቸውን በንቃት ይከታተላሉ። ወንድሞቻቸው በግንባር እነርሱ ደግሞ ከተማቸውን ተግተው በመጠበቅ የጠላትን ህልም እያመከኑ ይገኛሉ። ሰርጎ ገቦች እንዳይገቡ ሙሉ በሙሉ በሮንድ ተቆቁሞ ሮንድ እየጠበቁ እየፈተሹ ነው እያስገቡ ያሉት። ከባጃጅ ሳይቀር እንዳለ ሙሉ በሙሉ እየተፈተሸ ነው። እንደገና አምልጠው ለመግባት የሚሞክሩትንም ደግሞ መታወቂያቸውንም ሁሉንም አይተን ሁሉን ነገር እያደረግን ያለ ነው እና በተጠንቀቅ ነው ወጣቱ በአጠቃላይ ለትግሉ ዝግጁ ሆኖ ነው ያለው። እኛ ጥላት እንዳይገባ ሌት ተቀን ተግተን እየጠበቅን እንገኛለን። አሁን ከተማችንም አሁን ያለችበት ሁኔታ በሰላም እየተንቀሳቀሰች ትገኛለች። አሁን ነዋሪውም ሰላም ነው።